እንደ ባላም ሳለ እንደ መጀመሪያ ናደግ መበይወቴ ናደግ መበይወቴ ሙላይም በመንፈስ ልሂድ ወደ ሰማ ልሂድ ወደ ሰማ። እኮ ስንገናኝ ምናወራው እኮ ወንጌል አይደለም። ልብ በሉ፣ ዛሬ በዚህ ወቅት በተለይ ምናወራው እኮ ፖለቲካ ነው። የምንጮኸው ምናወራው የዘር ጉዳይ ነው፣ የአገር ነገር ነው። ወሬ ተቆጣጥሮን ኦብሰስድ ያደረገን ነገር እሱ ነው። ካገኘነው ሰው ጋር ቡና ቦታ ስንጠጣ፣ ሻይ ስንጠጣ፣ አንድ ላይ ስንገናኝ፣ ስንደዋወል ወሬው ፖለቲካ ነው። ወገኖቼ ሆይ ሰይጣን እንዴት ባለ ስትራቴጂ እያደነዘዘን ማደንዘጃ እየወጋን እንደሆነ ስንቶቻችን አስተውለናል? ስንቶቻችን ዲዘርን እያደረግን ነው? ውስጣችንን የሚያዝል፣ ውስጣችንን የሚያቀጭጭ፣ መንፈሳችንን የሚያቆርስ፣ የሚያደቅ ያንን አውርተን ፖለቲካ ለፍልፈን ለፍልፈን መጸለይ እኮ አቅቶናል፣ መንበርከክ አቅቶናል። አይምሮአችን ላይ ያለው ጥላቻ ነው። አይምሮአችን ላይ ያለው ዘረኝነት ነው። አይምሮአችን ያለው ንቀት ነው። መሪ መናቅ ነው። ግልጽ ደብዳቤ ተብሎ መሪ የሚሰደብበት ዘመን ነው። የመጣልንን የምንናገር፣ የመጣልንን ባገኘንበት አጋጣሚ የምናወራ፣ እንደ ቤሪያ ሰዎች እንኳን ልበ ሰፊዎች አይደለንም። እንደው በልበ ሰፊነትና በይቅርታ በቶለራንስ እንኳን ነገሮችን የማናይ ሰዎች ሆነናል። ሰይጣን ነው ማደንዘጃ እየሰጠን ያለው። የወንጌል ቅናት ከውስጣችን ከወጣ፣ የወንጌል ናፍቆት ከውስጣችን ከተወሰደ፣ የወንጌል ሸክም ከውስጣችን ከተወሰደ፣ ወገኖቼ ሆይ ሞተናል። ወሬያችን ሰማያዊ ካልሆነ፣ ቋንቋችን የእግዚአብሔር ነገር ካልሆነ፣ መንግስቱ ካልሆነ፣ እግዚአብሔር እኮ የሚፈልገው ማየት የሚናፍቀው ስለ እግዚአብሔር መንግስት ጉዳይ እንድንጮ እንድንጸልይ እንድናወራ እንጂ ምድራዊ በሆነ ነገር ነፍሳችን እንዲጨመላለቅ አይደለም። ተጨመላልቀናል ወገኖች፣ ሁላችን ረክሰናል፣ ወድቀናል። ንስሐ ልንገባ ይገባናል። ሰው እንዴት መጸለይ ይችላል? ዜና ሲጠቀጠቅ ውሎ፣ ወሬ ሲጠቀጠቅ ውሎ፣ ፌስቡክ ሲያገላብጥ ውሎ፣ የሰው ወሬ የሰው ዜና ሼር ሲያደርግ፣ መንፈሳዊ ነገር ሼር አድርጉ እየተባሉ ሼር አያደርጉም፣ ወሬ ግን ሼር ያደርጋሉ። ምን ይጠቅማል? ምን ይጠቅማል? ከንቱ ልፍለፋን ሼር አድርገን ይህን የእግዚአብሔርን ቃል ሰዎች እንዲሰሙ ፌስቡካችሁ ላይ ሼር አድርጉ ስትባሉ አታረጉም፣ ግን ወሬ ሲሆን ታረጋላችሁ። ሐሜት ሲሆን ታረጋላችሁ። ዘር ሲሆን፣ ጥላቻ ሲሆን ታሰራጫላችሁ። ይሄ መርገም ነው። ሰይጣን ነው መርፌ ይወጋል፣ ማደንዘጃ ይሰጠን። በጌታ በኢየሱስ ስም የተመታ ይሁን። ጳውሎስ በገበያም ሲሆን፣ ምኩራብ ሲገባ፣ መንገድ ዳር ሲቆም ላገኘው ሰው ሁሉ የሚያወራው ክርስቶስን ነው፣ ወንጌል ነው። ሌላ አጀንዳ የለውም። ወገኖች ሆይ ድነት የቀመስነው ህይወት ከዘር ካልበለጠብን፣ ከወገንተኝነት ካልበለጠብን፣ ከአድማ ከክፋትና ጥላቻ ካላወጣን ድህነታችን በትልቅ ጥያቄ ውስጥ ይገባል። ክርስቶስ እኮ የሞተው ለሰው ሁሉ ነው። ጳውሎስ እዚህ ቦታ ላይ ይህንን ነው የሚናገረው። እግዚአብሔር ይፈውሰን ወገኖች፣ ፈውስ ያስፈልገናል። ደንዝዘናል፣ እንባንን በእውነት ልክ ከእንቅልፍ እንደሚነቃ ሰው እግዚአብሔር ያንቃን፣ በተግሳጹ ያስደንግጠን፣ ጆሮአችንን ከፍቶ ድምፁን ያሰማን። እንመለስ፣ መስመር ውስጥ እንግባ። ግዴላችሁም፣ ያልፋል። ይሄ የሚታየው ትርምሱ ያልፋል። ይሄ ግጭቱ፣ ይሄ ፖለቲካው፣ ይሄ ትርምሱ፣ ይሄ ወሬው ያልፋል፣ ያልፋል። የማያልፍ የዘላለም የህይወት ቃል ይሄ መጽሐፍ ነው። ወገኖች አይደለም፣ ይሄ የምታዩት ወሬው ፖለቲካ አይደለም። ይቺ ሰማይ ታልፋለች፣ ይሄ ምድር ያልፋል፣ ሁሉ እንዳልነበረ ይሆናል። እግዚአብሔር አዲስ ሰማይ አዲስ ምድር ያዘጋጃል፣ ሁሉን ያድሳል። እግዚአብሔር እንውጣ፣ እንፋታ፣ ከተጋባንበት ነገር እንፋታ፣ ዲቮርስ እናርግ፣
ከያዘን ነገር እንፋታ ከተቆጣጠረን ከገዛን እያቀጨጨን ካለ መንፈሳዊ ሞት ውስጥ እየጨመረን ካለ ነገር እንውጣ። ስለ አገር አታስቡ አላልኩም። ስለ አገር አትጸልዩ አላልኩም። ከአድማ ከፖለቲካ ከዘረኝነት ከወገንተኝነት ከጥላቻ ከአመት ከተንኮል ከክፋት ግን ነፃ እንውጣ ነው ያልኳችሁ። ያን ጊዜ ነው ጌታ ደስ የሚለው ወንጌል እሱ ስለሆነ ክርስቶስ ማየት የሚፈልገው እሱ። ጳውሎስ ገባና ዛም ገበያም ላይ ሲያገኝ መንገድ ላይ ሲያገኝ እነዚህ ሰዎች ቆም በጣም በጣም የሚገርም እኮ ፍልስፍና የጀመሩ ሰዎች ጋር ነው አሁን ጳውሎስ የሚጋፈጠው። አቴና ውስጥ እንደለመደው አይነት አገልግሎት አይደለም። ይሄ ምኩራብ ገብቶ ዘጻትን ክፈቱ፣ ጥቅሉንን አምጡ፣ ቶራን ስጡኝ፣ የሆነ ኢሳይያስ 53ን ግለጡ እንደሚለው አይነት አይደለም። መጽሐፍ አያቁም፣ ቶራን አያቁም፣ መጽሐፍ ቅዱስን አያቁም። እነዚህ ሰዎች በአቴና ከተማ ውስጥ የገጠመው ህዝብ የተለየ ነው። ቁጥር 18 ላይ ከፈላስፋዎች ጋር ይከራከር ነበር ይላል። ተመልከቱ፣ ሐዋርያ ከምኖች ጋር ከፈላስፋዎች ጋር ነው ይከራከረው። ፈላስፋዎች ቁጥር 18 ላይ ከኤፌቄሮስ ወገንና ኢስጦኢኮችም ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለ ሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። እነዚህ በዘመኑ የነበሩ ሁለት ስኩል ኦፍ ቶትስ በዛ ዘመን የነበሩ የታወቀ ፍልስፍና ነው። እነዚህ ስማቸውን ለመያዝ በጣም አስቸጋሪ ነው። ኤፊቆሮስ እና ኢስጦኢክ የተባለ ሁለት የፍልስፍና ትምህርቶች ናቸው። ሁለት የፍልስፍና አካ ሁለቱም የራሳቸው ፊሎሶፊ አላቸው። በተለይ ኤፊቆሮስ የተባለው የህይወት የመጨረሻ ግብ ደስታ ነው የሚል ፍልስፍና ነው። ይህ ማለት ምን ማለት ነው? ደስታ እስከሰጠህ ድረስ የፈለከውን አድርግ። ምንም አይነት ነገር ሊሚት አያረግህም። ዝሙት መስራት ትችላለህ። የፈለከውን ነገር ማድረግ ትችላለህ። የህይወት ግብ ደስታ ነው፣ ፕሌዠር ነው የሚል ፍልስፍና ነው። አንዱ የገጠመው ፍልስፍና ጳውሎስን ይሄኛው ስኩል ኦፍ ቶት ነው፣ ይሄኛው ፍልስፍና ነው። ሁለተኛው ስቶኢክስ የተባለው ወይም ስቶኢክ እነዚህ ምንም የማይመስላቸው የማይበርዳቸው የማይሞቃቸው ምንድን ነው በጣም የተረጋጉ የሚመስሉ ከስሜት ጋር ብቻ ነገራቸውን የሚያዩ ለስሜት የሚገዙ ናቸው። እነዚህ ፈላስፋዎች ጋር ሲከራከር ምን እንዳሉት ታውቃላችሁ? አሁን ጳውሎስ ከነዚህ ፈላስፋ ፊሎሶፈሮች ናቸው። በአቴና ሰው እዚህ ክፍል ላይ ስታነቡ አዲስ ነገር ይፈልጋል። አዲስ እውቀት መስማት ይፈልጋል። በየቀኑ አዲስ ነገር እየተነገረ ነው የሚውለው ከተማው ላይ። ስለዚህ ይሄ ለፍላፊ ምን ሊናገር ፈልጓል? እስቲ እንስማዋል። ለፍላፊ የሚለውን አዲሱ መደበኛ ትርጉም መጽሐፍ ቅዱስ ላይ ሄዳችሁ ከስር ማብራሪያውን ብታዩ ወፍ አለች፣ የሆነ ጥሬ የምትለቅም ከዚህም ለቀም እየዞረች ለቀም የምታረግ ወፍ እንደማለት ነው። ጳውሎስን በአጭሩ ናቁት። ከነዚህ ፈላስፋዎች ጋር ሊያወራ የማን ነው እሱ? ዝም ብሎ ቀኑን ሙሉ ሲቃርም ውሎ መረጃ በቃ የሆነ ከተለያየ ዜና የሰማውን ነገር ይዞ አዋቂ መስሎ እንደሚያወራ አይነት ሰው ጳውሎስ በቃ ከየትም የለቃቀማትን ትንሽ እውቀት ሊናገር የፈለገ ሰው ነው አይነት ነገር። ለቃቃሚ ልክ ወፍ እየዞረች እንደምትለቃቅም የለቃቀመውን ነገር ለመናገር ነው የሚፈልገው። ይሄ ለፍላፊ አሉት። ጳውሎስ ኢዝ ጂኒየስ፣ ጂኒየስ ነው። እንደውም ምን ያህል እርግጠኛ እንደሆነ አላውቅም። አንድ የሰማሁት ነገር የጳውሎስን አይነት አይኪው የትኛውም ፈላስፋ ላይ አልነበረም ይባል። አይኪው ሂ ሶ ብሪሊየንት
ምንም አይነት ፍልስፍና ቢኖራቸው እግዚአብሔር አይምሮን የከፈተለት ብሩ አይምሮ በዛ ላይ በጣም የሚያነብ አባቢ በደንብ አርጎ ድብን ያለ ዕውቀት የተጠቀጠቀበት ስለሚናገረው ነገር የሚያውቅ እንዴት እንደሚናገር አነጋገር አጀማመር አድሬስ እንዴት እንደሚያደርግ የሚያውቅ ስማርት ሰው ነው። ለፍላፊ አይደለም። የሆነ ጥሬ እንደምትለቃቅም ወፍ ዝም ብሎ የለቃቀማት ዕውቀት አይደለችም። He is knowledgeable. በደንብ ያውቃል። ምሁር ነው። ስማርት ነው። ገማልየል የተባለ ስኮላር ስር ነው ያደገው። የሙሴን መጽሐፍ ጠንቅቆ ያውቃል። የግሪክን ፍልስፍና ያውቃል። በጣም እኮ የሚገርም አብርሆት እግዚአብሔር የሰጠው ታላቅ ሰው ነው። ከዛ በኋላ በጣም ይገርመኛል እነዚህ ሰዎች ጋር አሪዮስፋጎስ ወደ ተባለው ቦታ መጡት። ቁጥር 19 ላይ አንተ የምታስተምረው ይህ አዲስ ትምህርት ምን እንደሆነ እንድናውቅ ትፈቅዳለህን? ደግሞም በጆሮአችን የምታሰማን እንግዳ ነገር ስለሆነብን ምን ማለት እንደሆነ ማወቅ እንፈልጋለን አሉ። ከዛ ቁጥር 21 ላይ የአቴና ሰዎች በሙሉ እንዲሁም በዚያ የሚኖሩ የውጭ ሰዎች ጊዜያቸውን የሚያሳልፉት ስለ አዳዲስ ነገሮች በማውራትና በመስማት እንጂ በሌላ ነገር አይደለም። በቃ የታዘዙት ስለ ዕውቀት ነው የሚኖሩት። በጣም ዕውቀት የሚፈልጉ አዲስ ነገር መስማት መረጃ መስማት ማወቅ መፈለግ በውስጣቸው በጣም ያለ ህዝቦች ናቸው። ስለዚህ ከ22 ጀምሮ እስከ 31 ድረስ ጳውሎስ ንግግር ያደርጋል። ጳውሎስ ንግግር ሲያደርግ እንደዚህ ይላል። ቁጥር 22 ጀምሮ ላንብብላችሁ ፈጠን ይያልኩ። ጳውሎስም በአሪዮስፋጎስ መካከል ቆሞ አሪዮስፋጎስ ማለት የአሬስ ኮረብታ ማለት ነው። የአሬስ ኮረብታ አሬስ በግሪክ የነጎድጓድ ወይም የጦርነት አምላክ ማለት ነው አሬስ። ስለዚህ አሪዮስፋጎስ አንድ አማልክት የታወቀ የጦርነት አማልክት አለ። ለዛ የተሰጠ ስያሜ ነው። እዛ ትልቅ ጉባኤ የሚሰበሰብበት አደባባይ አለ። አንዳንድ ጊዜ ፍርድ እንኳን መስጠት ሲፈልጉ ከአሪዮስፋጎስ ፍርድ የሚወጣበት እዛ አንዳንድ ውሳኔዎችን የሚያስተላልፉበት እነዚህ ፈላስፋዎች ቆመው ፍልስፍናቸውን የሚያቀርቡበት ህዝቡ ደግሞ ተመስጦ የሚሰማቸው አይነት ቦታ ነው። እዛ ላይ መጣና ቁጥር 22 ላይ በአሪዮስፋጎስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። እዚ ጂኒየስ እኮ በእናታችሁ። እኔና እናንተ ብንሆን መንፈሱ አበሳጭቶታል። እኛ እኮ ሰውን ስናገኝ ምን መሰክር ሳይሆን የሚመስለው ጦርነት ምን ፈልግ ነው ማርያም አታማልድም ብለን ነው እንጀምረው። በቃ ይዋጣልን ጥቅስ አለ ማርያም ወልዳለች አሳያለሁ ማቴዎስ ውስጥ አለ ይያልን ነው እንጀምረው። የሆነ ሃይማኖት ውስጥ ያለን አንድ እንትን ሰድበን ነው እንጀምረው። እሱ እኮ አጋንንት ነው ብለን ነው እንጀምረው። ጳውሎስ ነው እነዚህ ሰዎች እኮ በጣዖት አምልኮ ድንዛዜ ውስጥ ያሉ ናቸው። ግን ምን ይላቸዋል? እናንተ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ አላች። ጆሮአቸውን ከፈቱለት አገኘ አቴንሽን አገኘ። ከዛ ምን ይላቸዋል? የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። አያችሁ ተመልከቱ። እነሱ የማይታወቅ አምላክ ብለው ያስቀመጡበት ሞቲቭ ለሁሉም ነገሮች አማልክት አስቀምጠው ወደ 30 ሺህ አማልክት አደርድረው እንደው እንግዳ የሆነ ሰው ቢመጣና የሱን አማልክት ቢያጣ እንደው የማይታወቅ ሚል አዘጋጅተን እንደው በዛ እናጽናናው ብለው ነው። ግን ምን ይላቸዋል? ተመልከቱ፣ ኮንቴክስቹዋላይዝ ያደርገዋል። ምንድነው የሚላቸው? ዓለሙን በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ብሎ ታሪኩን በሙሉ እስከ ቁጥር 31 ድረስ ይነግራቸዋል። ጳውሎስ
በትህትና ቀስ ብሎ በእርጋታ በሚያስደንቅ ሁኔታ እነዚህን ሰዎች በሚገባቸው መንገድ ስለማይታወቀው አምላክ እኔ እነግራቸዋለሁ ይልና ይሄ ሳታውቁት የምታመልኩት አምላክ ብሎ ይህንን አምላክ በአንድ አምስት ነገሮች ይነግራቸዋል። እሱን ፈጠን እያልኩ ልንገራቸው። አንደኛ ሳታውቁት የምታመልኩት አምላክ እርሱ ፈጣሪ ነው ይላቸዋል። ሃሌሉያ። ይሄ መጀመሪያ ሰው ሁሉ ሊያውቀው የሚገባ ነገር ነው። ማንኛውም መንፈሳዊ ነገር መነሻ መሆን ያለበት እግዚአብሔር ፈጣሪ ነው ከሚለው ነው። እዚህ ጋር ከተሳሳተ ነገሮች ከተዛባ እዚህ ጋር መስመር ከለቀቀ የኢቮሉሽን ቲዮሪ ካገኘ እዚህ ጋር ከክሪኤሽኒዝም ካወጣ በጣም አደገኛ ነው። ከዛ በኋላ ምንም ነገር ብታደርግ ስታል ሚጀመረው ጳውሎስ ሲጀምር ተመልከቱ ቁጥር 24 ላይ ዓለምንና በውስጡ ያለውን ሁሉ የፈጠረ ሃሌሉያ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም ይላል። ልክ እንደ አልጀብራ ኢኩዌሽን የመጀመሪያውን ቁጥር ከተሳሳታችሁ ሌላው በሙሉ ስተት እንደሚሆን እግዚአብሔር ፈጣሪ ነው የሚለው ግንዛቤ ላይ ከተሳሳቱ ሌላው ነገር ሁሉ ስተት ይሆናል። ስለዚህ እነዚህ ፈላስፋዎች ውስጥ አንዱ ስቴክ የተባለው ቅድም ያልኳችሁ ፍልስፍና እግዚአብሔር በሁሉ ውስጥ አለ የሚል ፍልስፍና ነው። እንጨት ውስጥ፣ ድንጋይ ውስጥ፣ አለት ውስጥ እግዚአብሔር አለ የሚል ፍልስፍና። ኤፌቅሮስ ደግሞ ቁስ ሁሉ ዘላለማዊ ስለሆነ ፈጣሪ የለውም በራሱ የሚኖር ነው የሚል ፍልስፍና ነው። እነዚህ ሁለቱ ፈላስፋዎች ጳውሎስ ፊቱ ላይ ቆመው የሚያቸው የፍልስፍና ትምህርቶች ስለ እግዚአብሔር ፈጣሪነት የማይቀበሉ እግዚአብሔር በሁሉም ፍጡር ውስጥ አለ የሚሉ ስለሆኑ እንደዚህ ይላቸዋል። እናንተ ሳይታወቅ የምታመልኩት አምላክ እርሱ የሁሉ ምንድን ነው? ፈጣሪ ነው ይላቸዋል። ሁለተኛ እርሱ ሳይታወቅ የምታመልኩት ለማይታወቅ አምላክ ያላችሁት እግዚአብሔር እርሱ ምሉ ነው ይላቸዋል። ምሉ ነው። ቁጥር 25 ላይ እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውንም ነገር ሁሉ የሚሰጥ ስለሆነ የሚጎለው ነገር ባለመኖሩ በሰው እጅ አይገለገልም ይላል። ሃሌሉያ። እግዚአብሔር የተባረከ ይሁን። እርሱ ለሰዎች ሁሉ ሕይወትን እስትንፋስን እንዲሁም ሌላውንም ነገር ሁሉ የሚሰጥ ስለሆነ የሚጎለው ነገር ባለመኖሩ በሰው እጅ አይገለገል። እናንተ እግዚአብሔር አማልክት የሚሏቸው የሚጎለው ነገር አለ እያሉ የሚያበጃጁለት የሚያሳማምሩለት የሚቀባቡለትን አማልክታቸውን ነው እየመታለው። እሱ ምሉ ነው። እሱ ፈጣሪ ነው። እሱ ምሉ ነው። ሶስተኛ እርሱ ምጡቅ ነው ይላቸዋል። ይሄ ሳይታወቅ የምታመልኩት አምላክ እርሱ ምንድን ነው? ምጡቅ ነው። ቁጥር 26 እና 7 እንደዚህ ይላል የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውንም ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው ወይም መደበላቸው። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው ይላል። እግዚአብሔር የተባረከ ይሁን። ይሄ ምጡቅ የሆነ አምላክ ባለፈው የቤተ ክርስቲያን ድምፅ ለኢትዮጵያ የሚለው ፕሮግራማችን ላይ የወሰድነው ጥቅስ እዚህ ላይ ያለ ነው። የሰውን ዘር ሁሉ ከአንድ ወገን ፈጠረ የሚል። ስለዚህ ምንድን ነው የሚላቸው? እግዚአብሔር ስፔሻል ዘር የለውም። እነዚህ ግሪካውያን፣ እነዚህ አቴናውያን በጣም ትምክህተኞች ናቸው። ፍልስፍናው ብዙ ነገር የጀመረው ከነሱ ስለሆነ በጣም በጣም የሚገርም ነገር እነሱ መካከል ስላለ ዲሞክራሲን የጀመሩት እነሱ ስለሆነው እነሱ ከሰው የተለዩ አድርገው ራሳቸውን ያስባሉ ነው። እግዚአብሔር ሰውን ሁሉ ከአንድ ወገን ፈጠረ፣ ልዩነት አላደረገም። የዘመናቸውንም ልክና መኖሪያ ስፍራቸውን ዳርቻ ውስጥ እናንተን በአቴና እንድትኖሩ የወሰነው እግዚአብሔር ነው። እግዚአብሔር ዳርቻን ይወስናል።
የሚያኖር እሱ ነው ብሎ አሁንም ምጡቅ አምላክ እንደሆነ ያሳያቸዋል። አራተኛ እርሱ ቅርብ ነው ይላቸዋል። ይሄ በጣም እኛ አማኞችን ብዙ ያልገባን የሚመስለኝ ነገር ይመስለኛል። እግዚአብሔር ቅርብ ነው። ተመልከቱ ቁጥር 27 ጀምሮ እስከ 29 እኔ 27ን ብቻ ላንብበው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም ይላል። እሱ ከእያንዳንዳችን የራቀ ሆኖ አይደለም ማለት ምን ማለት ነው? ቅርብ ነው። ወደ ታች ስትወርዱ ምን ይላል? ቁጥር 28 ላይ የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና ከራሳችሁ ባለቅኔዎችም አንዳንዶቹ እንዳሉት ምን ይላቸዋል? ከራሳችሁ ባለቅኔዎች የናንተን የፍልስፍና መጽሐፍ አንብቤዋለሁ ነው ያላቸው ያለው። የናንተ ባለቅኔዎች ማለት እነዚህ ፈላስፋዎች አዋቂዎቹ በጻፉት መጽሐፍ ውስጥ እንደተናገሩት ብሎ አሁን ፔንታቶክ ወይ ቶራን አይደለም ይጠቅስላቸው ወገኖች ሆይ፣ የራሳቸውን መጽሐፍ ይጠቅስላቸዋል። ፍልስፍናቸውን ያመጣውና እኛ ደግሞ ልጆቹ ነን ብለዋል ጻፊዎቹ ማለት ነው። ይሄ ዚየስ ለተባለው አማልክት ነው ይሄን ቃል እነሱ የተጠቀሙት። ጳውሎስ እንዴት አርጎ ወደ አምላክ ወደዚህ ወደ ያህዌ ያመጣውና እንግዲህ የእግዚአብሔር ልጆች ከሆንን አምላክ በሰው ሙያና ጥበብ የተቀረጸ ወርቅ ወይም ብር ወይም ድንጋይ ይመስላል ብለን ማሰብ አይገባንም። ዚየስ አይደለም እግዚአብሔር። እግዚአብሔር የሆነ 30 ሺህ አማልክት አስቀምጣችሁ የምትከተሉት አይደለም። እግዚአብሔር አዳኝ የሆነ ይሄ በእርሱ ሕያዋን እንንቀሳቀሳለን የሚለውንም ከነሱ መጽሐፍ ነው የወሰደው ጳውሎስ። ታዲያ ይሄ እኮ ለፍላፊ አይደለም፣ ለፍላፊ አይደለም። ጳውሎስ የሚናገረውን ያውቃል፣ የሚናገረውን በትክክል አድሬስ ያደርጋል። ወገኖቼ ሆይ እግዚአብሔር ሰውን ፈጥሮ ጀርባውን አልሰጠም። እግዚአብሔር ህብረት ያደርጋል ከሰው ጋር ግንኙነት ያደርጋል። እግዚአብሔር ሩቅ አይደለም። እግዚአብሔር የራቀባችሁ የሚመስላችሁ ሰዎች አላችሁ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። እግዚአብሔር አጠገባችን ነው። ለዚህ ነው ዮሐንስ 10:3 ላይ በስሜ ያውቀኛል እንድንል የሚያደርገን፣ በስማችን ያውቀናል። ማቴዎስ 6:32 ላይ ፍላጎታችንን ያውቃል። ዕብራውያን 4:15 ላይ ስሜታችንን ያውቃል። ስለ እኛ እሱ ብዙ ሆኗል። ጥቂት ነገር ላንሳላችሁ። ጌታ ኢየሱስ ክርስቶስ የሕይወት እንጀራ ሆኖ ሳለ በአገልግሎቱ መጀመሪያ ላይ ተራበ። የሕይወት ውሃ ሆኖ ሳለ በአገልግሎቱ መጨረሻ ላይ ተጠማ። እረፍታችን ሆኖ ሳለ ደከመው። ንጉሳችን ሆኖ ሳለ፣ የዓለም የዩኒቨርስ ንጉስ ሆኖ ሳለ ታክስ ከፈለ። አጋንንት አውጪ ሆኖ ሳለ አጋንንት አለብ ተባለ። ጸሎት የሚሰማ ሆኖ ሳለ ጸለየ። እንባባሽ ሆኖ ሳለ አለቀሰ። ቤዛችን ሆኖ ሳለ በሰላሳ ብር ተሸጠ። መልካም እረኛ ሆኖ ሳለ እንደ በግ ታረደ። ታዲያ ይሄ እኮ ቅርባችን ነው፣ አጠገባችን ነው። ወገኖች ሆይ እግዚአብሔር ሩቅ የሚመስላችሁ ሰዎች ኖ፣ ሩቅ አይደለም። ከቤታችሁ ሩቅ አይደለም። ከጓዳችሁ ሩቅ አይደለም። አንድ ሰው ጓደኛው ቤት ሄዶ ቁጭ ብሎ ቀና ሲል የኢየሱስ ክርስቶስ ስዕል አለ። ማለት በቃ ያው እንደሱ ይሳር ስለሚደረግ ስዕል አለ። ክርስቲያን ነው ያ ጓደኛው ቤትና፣ ቀና ሲል ስዕሉ ላይ ያለው የኢየሱስ ክርስቶስ ስዕል ላይ ያለው አይን ያየዋል። እሱ ላይ ነው ያረፈው እና ኮምፎርታብል አልሆነም፣ ተረበሸ እና ተነስቶ ቦታ ቀይሮ ተቀመጠና ትንሽ ተረጋግቶ ቀስ ብሎ ስዕሉን ሲያይ አሁንም የስዕሉ አይን ያየዋል እና ወደ ቤቱ ያስገባው ሰው ምን ነው አልተመቸህም ወንበር አለው ሲለ አይ እዚህ ስዕል ላይ የማየው ነገር በጣም በጣም ከባድ ነው አለ። ከአይኑ እወድሃለሁ የሚል ቃል ይወጣል። እሱን እየሰማው ስለተረበሽኩ ነው አለው። ወገኖቼ እዛ ጌታን ተቀበለ። ቅርብ ነው ልላችሁ ነው፣ ጌታ ቅርብ ነው። ፈጥሳ ስለወሰድኩ ይቅርታ። የመጨረሻው የምትመለከቱት
እርሱ ፈራጅ ነው ይላቸዋል። ቁጥር 30 እና 31 ላይ ሄዳችሁ ማየት ትችላላችሁ። ቀደም ሲል እግዚአብሔር እንዲህ ያለውን አለማወቅ በትዕግስት አልፈዋል ማለት እግዚአብሔር ታጋሽ ነው እንዲህ አይነት አለማወቅ ይኸው አሁን በደንብ እየነገራቸው ነው። ስላላወቃችሁ ነው እግዚአብሔር ታግሷቸዋል። ስለዚህ አሁን ግን በየቦታው ያሉ ሰዎች ሁሉ ንስሐ እንዲገቡ ያዛል። ንስሐ ግቡ ያለ ነው። በመረጠው ሰው አማካይነት በዓለም ላይ በጽድቅ የሚፈርድበትን ቀን ወስኗልና እርሱንም ከሙታን በማስነሳቱ ለሰዎች ሁሉ ይሄን አረጋግጧል ይላል። ኢየሱስን ከሙታን በማስነሳቱ ትንሣኤ የሚባል ነገር ለነሱ ሾኪንግ ነው። ኢየሱስን ከሞት በማስነሳቱ ይሄንን አረጋግጧል አለ። 3 አይነት ምላሽ አገኘ ጳውሎስ። ስብከቱ አልጨረሰም። ጳውሎስ ኢንተራፕት የተደረገበት ቦታ ቢኖር በዚህ ስብከቱ ላይ ነው። እያወራ ነው የተቋረጠው። የህዝቡ ምላሽ አንደኛ እኩሌቶቹ አፌዙበት ይላል። ማአት ህዝብ ነው የተሰበሰበው። ቁጥር 32 ላይ በሙታን ትንሣኤ በሰሙ ጊዜ አንዳንዶቹ አፌዙ ይላል። እኩሌቶቹ ቀን ቀጠሩት ይላል። ምን ማለት ነው? ቁጥር 32 ላይ ስለዚህ ጉዳይ ካንተ ዳግመኛ ለመስማት እንፈልጋለን። እነዚህ እውቀት ፈላጊዎች ናቸው፣ ቀጠሩት ይላል። አንዳንዶቹ ግን አመኑ። ቁጥር 34 ላይ አንዳንድ ሰዎች ግን ጳውሎስ ባለው በመስማማት ተከተሉት አመኑም ይላል። ሃሌሉያ። ጳውሎስ የኖረው ለወንጌል ነው። ወንጌልን አቅርቦ ተናግሮ ወገኖቼ ሆይ ከስሮ አያውቅም። ተቃውሞ ቢኖር አሁን ብቸኝነቱን አሰብኩና እንዴት እንዳዘንኩ ትላንትና እያጠናው። ብቻውንም ሆኖ ግን ከማገልገል አላቆመም። እግዚአብሔር ረዳው፣ ፍሬ ሰጠው። ወገኖቼ ሆይ ወንጌል በተሰሎንቄ፣ በቤሪያ፣ በአቴና፣ በጳውሎስ እጅ እግዚአብሔር እንዲደርስ አረገ። እኛም ወንጌልን ላልሰሙት ሁሉ እንድናሰማ እግዚአብሔር ጸጋውን ያብዛልን፣ የሰማነውን ይባርክልን። ፓስተር ወደዚህ መጥቶ ለአዳዲስ ነፍሳትም ጥሪ አድርጎ ቢጸልይ ደስ ይለኛል። ጌታን የሚቀበሉ ካሉ ከእሱ ጋር እንጸልይና እንጨርሳለን። ጌታ ይባርካችሁ። እንደ ባላም ሰፈር እንደ መጀመሪያ ናደግመ በሕይወቴ ናደክ መበይወት ሙላይን በመንፈስ ለሂድ ወደ ሰማይ ለሂድ ወደ ሰማይ